የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት ጥቅምት 30 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወሓት መካከል የተደረሰው የሰላም ስምምነት ለአገር እድገትና ልማት ወሳኝ መሆኑን በማንሳት ስምምነቱ በመርህ ደረጃ እንደሚደግፍ ገልጿል። በመርህ ደረጃ ስምምነቱን የተቀበለው ምክር ቤቱ ኢትዮጵያ ካለችበት ሁኔታ ሰላም እንደሚያስፈልጋ በመረዳ መሆኑን አመልክቷል። አሁን ያለው ሰላም ያለው ስምምነት ሞትን ይቀንሳል፣ ኢትዮጵያን ከውድመት ይጠብቃል። ከምኞት ያለፈ በተግባር ወደ ስምምነት ከመጣን በመርህ ደረጃ መደገፍ ትክክል ነው ብለን ነው የወሰድነው። አፍሪካውያን የራሳችን ችግር በራሳችን ለመፍታት ለተደረገው ጥረት እውቅናና ምስጋና የሰጠው የጋራ ምክር ቤቱ መግለጫ በጦርነት ቀጠናዎች ውድመት ለደረሰባቸው መሰረተ ልማቶችን መልሶ ለማቋቋምና የተገኘውን ሰላም ለማስጠበቅ ቁርጠኛ መሆኑን ጠቁመዋል። እኛ የተፎካካሪ ፓርቲዎችም በዚህ ጉዳይ ላይ ግንባር ቀደም ተሳታፊ በመሆን እንደ ምክር ቤት ሁሉንም እገዛ ለማድረግና በጦርነት የተጎዱ ወገኖቻችንንም በምንችለው ሁሉ ለመርዳት ተዘጋጅተናል። በምንችለው የሰላሙ አጋዥ ዘብ ጠባቂ ሆነን ለመቀጠል ነው። ከዚህ በፊትም ኢትዮጵያ የህልውና አደጋ ውስጥ ስትወድቅ የምንችለውን ደግፈናል፣ ወደፊትም እንደግፋለን። የተደረሰውን የዘላቂ ሰላም ስምምነት በተግባር አፈጻጸሙ ሊያጋጥሙ የሚችሉትን ስጋቶች በማንሳት መንግስት ጥንቃቄ ሊያደርግ እንደሚገባ ማሳስበዋል። ስጋቶች አሉ። አንደኛ ስምምነቱ ዝርዝር ማስፈጸሚያ አልወጣለትም፣ ዝርዝር ነገሩን አላየንም። ሁለተኛ የህገ መንግስቱ መሰረት የሚለው ራሱ ዲፊኒሽን የሚጠይቅ ነው፣ በጣም ማብራሪያ የሚጠይቅ ነው። በምን አይነት ህገ መንግስት ህወሓት ይህን ህገ መንግስት ጥሶ ጦርነት ከፍቷል? በሀገር መከላከያችን ላይ የሀገር መከላከያ ማለት ሀገር ነው፣ ሀገር ማለት መከላከያ ነው። በእኛ እምነት ይህንን ጥሶ ጦርነትን የከፈተ የሽብር ቡድን አፈጻጸሙ ምን ይሆናል የሚለውንና ዝርዝር ነገሩን ሳናይ በህገ መንግስቱ መሰረት ይፈጸማል እየተባሉ ያደሩ የሚንቀባለሉ ነገሮች ስላሉ የእነሱ ፍቺ ወይም ትርጉማቸው ግልጽ እስካልሆነ ድረስ ስጋቱ አለ ማለት ነው። እኔ ራሱ መንግስት በተግባር አፈጻጸሙ ላይ ለራሱ ጊዜ እንዳይገዛበት እፈራለሁ። ለራሱ ጊዜ እንዳይገዛበት ለምሳሌ አዋሳኝ የአማራ ክልል የትግራይ ክልል አለ። የመሬትም የተለያዩ ጥያቄዎች አሉ። እኔ የምለው ምንድን ነው፣ ሰላሙ ሰፍኖ በፌዴራል ስርዓት አወቃቀር ዘርን መሰረት ያላደረገ አወቃቀር በሀገራችን ላይ ተዘርግቶ ይሄ መሬት ጥያቄ የተለያዩ ጥያቄዎች ቢግ ዲል የሆኑ ነገሮች እንዲፈቱ ምኞቴ ነው። ያኗኗር የማህበራዊ ህይወቱ ሁሉን መሰረት ያደረገ የአስተዳደር ስርዓት በመዘርጋት ህዝቦች በነጻነት የሚኖሩባት ሀገር እንድትሆን ለማድረግ መንግስት በጎ ፈቃደኛ ነው ወይ? ፈቃደኛ ነው ወይ? አሁን የኢትዮጵያ መንግስት ፈቃደኛ ነው ወይ? ራሱ ፈቃደኛ ነው ወይ? ስጋቱ፣ ትልቁ ስጋት የነገዋ ኢትዮጵያ እጣ ፈንታዋ ነው። እኔ ስጋቴ ወደ ተግባር በሚገባ ሰዓት መሰናክሎች ይገጥማሉ ብለን የምናምነው አንደኛ፣ ያው እንደሚታወቀው ይህ ድርጅት ለ40 ዓመት ያህል በተለያየ በትጥቅ ትግል ውስጥ የቆየ ነው። ስለዚህ ይህ የትጥቅ ማስፈታቱ ሂደት ላይ የተለያዩ ችግሮች ቢፈጠሩ የሚል እምነት ነው ያለን። ይህንን የሰላም ስምምነት ለማደናቀፍ የሚጥሩ ያላቸውን የሀገር ውስጥና የውጭ ኃይሎች ከድርጊታቸው እንዲታቀሙም በመግለጫ ያሳሰቡ ምክር ቤቱ ለሰላም ስምምነቱ ተፈጻሚነት መላው የኢትዮጵያ ሕዝብና የአዲስ አበባ ከተማ ነዋሪዎች አስፈላጊውን ድጋፍ እንዲያደርጉም ጥሪ አቅርበዋል። የሰላም ስምምነት ለማደናቀፍ በውስጥና በውጭ እየተንቀሳቀሱ ያሉ ኃይሎች ከድርጊታቸው እንዲታቀቡ ጥሪ እናቀርባለን። መላው የኢትዮጵያ ሕዝብ ለዚህ ስምምነት ተፈጻሚነት ሚናውን እንዲወጣ ልክ እንደ ከዚህ ቀደሙ በአንድነት ቆሞ ብዙ መስዋዕትነት እንደከፈለው በትግራይ አካባቢ ያለው የትግራይ ህዝብም ይህን ስምምነት ሊያደናቅፉ የሚችሉ የየትኛውም አካላት ሊፈቅድላቸው አይገባም።